قوياتون ودي ايتو اوتوموتيف بروجرام تملكاشوچاچن ايتو اوتوموتيف نو ساعتون طبقو باشام تيليفزيون اماكاينت ود انانت مدرسو جمروال اسكا بروجراماچن فصامي درس ابراچن بتقويو باكروت غابزالو ايتو اوتوموتيف اندتلمدو يتلايو يقنيتنا تمرتاي مزنانيا اوتوموتيف نك يونو بروجراموچن اسنارتو ود انانت مدرسو جمروال ابراچن هونو بقدميا ود انانت يمنادرسو ايتو اوتوموتيفن يمرجا بروجرام يونا يمرجا بروجرام تكناتلو አቾቻችን የኢትዮ አውቶሞቲቭን መረጃዎች እነሆ ሚትሱቢሺ ሞተርስ ለመጀመሪያ ጊዜ ያመረተውን ኮምፓክት ኤስዩቪ መኪና በኢንዶኔዥያው ጋይኪንዶ ዓለም አቀፍ የአውቶሞቲቭ ትዕይንት ላይ ለእይታ ለበቃ መሆኑ ተነገረ። ሚትሱቢሺ ሞተርስ በ30ኛው ጋይኪንዶ የመኪና ትዕይንት ላይ ለእይታ የሚያቀርበው መኪና አራት የድራይቭ ሞዶች ያሉት ሲሆን አራተኛው ማለትም ዌት ሞድ በሚትሱቢሺ መኪኖች ላይ ሲካተት የመጀመሪያው መሆኑ ታውቋል። አዲሱ የመርሴዲስ ኮምፓክት ኤስዩቪ መኪናም በቅድሚያ ለገበያ የሚቀርበው በደቡብ ምስራቅ እስያ ላሉ ሀገራት ሲሆን ተመራጭ ሊያደርጉት የሚችሉ ነገሮችን ማለትም ሰፊ ጋቢና የ222 ካሜራት ከፍታ አክቲቭ ያው ኮንትሮል እና ሌሎችንም ቴክኖሎጂዎች ይዟል ተብሏል። ሽሚት ፒተርስላር ለአሽከርካሪዎቹ በመርሴዲስ ከባድ መኪኖች አክቲቭ ብሬክ አሲስት አተገባበር ዙሪያ ስልጠና ሰጠ። ለ35 አሽከርካሪዎች የተሰጠው ይህ ስልጠና በመርሴዲስ ቤንዝ ከባድ መኪና አሰልጣኞች ሲሆን ስልጠናው ትኩረቱን ያደረገው የመርሴዲስ አምስተኛ ትውልድ አክቲቭ ብሬክ አሲስት የአደጋ ጊዜ አውቶማቲክ የፍሬን አያያዝ ስርዓት ዙሪያ መሆኑ ተነግሯል። አክቲቭ ብሬክ አሲስት በማሽከርከር ወቅት ግጭት ሊፈጠር የሚችልባቸውን ሁኔታዎች ማለትም ከፊት ለፊት ካለ ተሽከርካሪ ጋር መንገድ ከመያቆረጥ እግረኛ ጋር አለያም ከተቃራኒ አቅጣጫ ከመይመጣ ተሽከርካሪ ጋር ግጭት ሊፈጠር እንደሚችል መረጃ ከደረሰው በቅድሚያ ለአሽከርካሪው ማስጠንቀቂያ የሚሰጥና አሽከርካሪው በቅርምጃ ካልወሰደ ፍሬን ይዞ ተሽከርካሪውን የሚያቆም ቴክኖሎጂ መሆኑን መረጃው ጠቁመዋል። ክብራን ተመልካቾቻችን የኢትዮ አውቶሞቲቭ መረጃዎች የተከታተላችኋቸው ነበሩ። ከሌሎች የኢትዮ አውቶሞቲቭ ዝግጅቶች ጋር መልካም ቆይታ። ተመልካቾቻችን ኢኮ ድራይቪንግ ነዳጅን ቆጥቦ የማስከርከር ስልጠና ሌላኛው ደግሞ ዲያግኖሲስ ማሽን ነው። ዲያግኖሲስ ማሽን ማለት ደግሞ መኪናው ላይ የሚገጥሙትን ማንኛውም ችግር እንድናቅ የሚረዳን ማሽን ነው። በእነዚህ ዙሪያ የተዘጋጀ ስልጠና አለ። ከስር በመታየት ስልክ ቁጥር ላይ ቴክስት በማድረግ ተመዝገቡ፣ ስልጠናውን ውሰዱ እንላለን። አብራችሁ ነው የኢታቶሞቲቭ ፕሮግራሞች አሁንም ወደ እናንተ መድረሳቸው እንደቀጠሉናቸው አብሮነታችሁ አይለየን። በማስከተል ወደ እናንተ የምናደርሰው ከተለያዩ ምንጮች በመናገኛቸው ቪዲዮዎች ዙሪያ ኢታቶሞቲቭ ወደ እናንተ የሚያደርሰው በመንገድ ደህንነትና በሴፍቲ ዙሪያ ያተኮረውን ፕሮግራማችን ወደ እናንተ እናደርሳለን። ይህንን ፕሮግራም ወደ እናንተ የሚያደርስልን የኢታቶሞቲቭ አዘጋጅና አቅራቢ ፈለቀ ደምስ ይሆናል። ፕሮግራሙን ተከታተሉ ጋብዛለሁ። አብራችሁ ሰላም ተናስተልኝ ተመልካቾቻችን እንደምሰነበታችሁ። ኢታቶሞቲቭ የደህንነት ወይም ሴፍቲ ላይ ያተኮረ ፕሮግራማችን ምናይበት ወይም ምንመለከትበት ሰዓት ላይ ያለ ነው። ይሄንን ደህንነት ወይም ሴፍቲ ከተሽከርካሪ ጋራ ከመንገድ ደህንነት ጋር በተመለከተ የምናቀርበው በዛ ተሽከርካሪዎች የሚመለከት ነው እና ከእናንተ በሚደርሱ ፊልሞች እንዲሁም ራሳችን ካወራናቸው ከተለያዩ ከማህበራዊ ሚዲያዎችም ያገኘናቸውን ጨምረን ነው። እንግዲህ እሱን እንድትከታተሉን እንጋብዛለን። ወደ መጀመሪያው ፊልም ሄዳለሁ። ታዩት እኛ ደጋ ለያደው ሲያስፈራ። ይሄ አሽከርካሪ እንደምታውቁት አንደኛ በተደጋጋሚ የምንለው ነው ከልክ በላይ ነው የጫነው። ከልክ በላይ ከመጫኑም በተረፈ የሆነ ያው እንግዲህ የሰው ህይወት ቀልድ የሆነበት ነው። ምናልባት አደጋ ከደረሰ በኋላ ነው ብዙ ጊዜ መነጋገሪያ የሚሆነውና ውስጥ ያሉትም ሰዎች ለጊዜው ምንም አልመሰላቸውም፣ አሽከርካሪው ምንም አልመሰለውም። ግን አደጋ ሊያደርስ የሚችል ሁኔታ ላይ ነው ያለውና በጥንቃቄዎች ያስፈልጋሉ። ብዙ ጊዜ አሽከርካሪዎች አደጋ ከመድረሱ በፊት ነው ጥንቃቄ ማድረግ ያለብን። ምንሳፈር ሰዎችም ህይወታችን ሊያልፍ ይችላል፣ የሰው ህይወት ሊጠፋ ይችላል። አይ ቲንክ እዛ ላይ የተጫኑትንና አሽከርካሪውን ብቻ ሳይሆን ውስጥ ላለውም ሰው መኖሪያ ቤቶች ላይ እየወደቀ አደጋም ያደርስበት ሁኔታ አለና ብዙ ጊዜ አፍሪካ ውስጥ ግን ያው የሰው ነፍስ ርካሽ ሆነች ነው የሚመስለውና ምንም አልመሰላቸው። እንደውም ምድር ላይ ያሉ ሰዎች በጣም እየሸሹ ነው የምንመለከተውና እንዲህ አይነት ነገሮችን አግባብ የላቸውም። የብዙ ሰዎች ህይወት የሚጠፋበት መንገድ ነውና
ጥንቃቄ ያስፈልጋል ነው ምናልባት አሽከርካሪው በራሱ ኮንፊደንስ ምናምን ተማምኖ ሊሆን ይችላል ግን እንዲያ አይነት ነገሮች ግን ይሄው ለህዝብ ጭኖ አይደለም መሆን ያለበት ምክንያቱም የሰው ሰራሽ ነገር ስለሆነ የሆነ ቦታ ላይ አፕል ሊያደርግ ይችላል ችግርና ጥንቃቄ ብታደርጉ አንድ አንድ ቦታዎች ላይ ፊልሞች እየደረሱን ነው በባጃጆች ላይ እንደዚህ አይነት ሰው ጭናችሁ ባንድ ግሩ ያስቆማችሁ ምትሄዱ ምናምን ሰዎች አላችሁና አይ ቲንክ ሪስኩን እንኳን ለመቀነስ አሽከርካሪው ብቻ ሆኖ ከውስጥ ቢሆን ጥሩ ነው ወደ ቀጣይ ፊልም ሄዳለሁ እንግዲህ እንደምናየው እቺ ላንድ ክሩዘር ሙሉ ለሙሉ በውሃ እየተወሰደች ነው አሽከርካሪ ውስጥ ነው ያለው ምናልባት በዚህ ሰዓት ዋና መቻል ያስፈልግ ይችላል ዋና መቻል ሰው ቢሆን በዚህ በጎርፍ መወሰዱ አይቀርም ሙሉ ለሙሉ ያዳፋ እየወሰዳት ነው አሁን አሽከርካሪው ወርዷል እንግዲህ ተወስተ እንዳየነው ግን ዋና ካልቻለ በጣም አስቸጋሪ ነው ወደ ውሃው ላይ ለመውደቅ ሞክሯል መነሻውን አላየነውም ጎርፍ ነው የወሰደው እንግዲህ ብዙ ጊዜ አሽከርካሪዎች ዋና መቻል አለብን ዋና ደግሞ አይ ቲንክ እዚህ አዲስ አበባ ላይ ወይም ከተሞች ላይ የቆመው ውሃ ላይ ምንዋኝ ሰዎች ጥንቃቄ ማድረግ ካለብን ወራጅ ውሃ ላይ ማግኘት የማንችልበት ሁኔታ አለ እኔ ከዚህ ትራሴ ስለገጠመኝ ነው እንግዲህ እንቦጭ ለመንቀል ሄደን ሌሎች መዋኛ ገንዳዎች ላይ ነበር መዋኛውና እዛ ሲሄድ ግን የሆነ ልጅ እንቦጭ ይዘውና እሱን ለማስጣል ወራጁ ጋር ነበር የወሰዱንና ስጠጋ ለም ራሴ በጣም ይዞኝ ሄዶ አንድ ገበሬ ነው ያወጣኝና ዋና የቻለ የዚህ የዋና የምትችሉ አሽከርካሪዎች ካላችሁ የዚህ የ በደንብ ማጥናት ያስፈልጋል የዚህ የወራጅ ውሃና የገንዳ ውስጥ ያለው ውሃ ሚልችል ሰው እዛም ያለው ወደዚህ ሲመጣ ብዙ ጊዜ ገንዳ ላይ ሲገቡ ችግር ይገጥማቸዋል አለ የወራጁ ጥንቃቄ ይፈልጋል አንድ ወደፊት ይሄድን አንድ ወደ ጎን ይሄድን አንድ እየወሰደን አንድ ወደ ጎን ይሄድን አንድ እየወሰደን ባለማዮች በደንብ መጠየቅ ያስፈልጋል ነው መውጣት ያለብንና ምናልባት ዋና እዚህ ከተማ ውስጥ እናም ትችሉ አሽከርካሪዎች ካላችሁ እንደዚህ አይነት ውሃ በሚገጥማችሁ ሰዓት ጥንቃቄ ማድረግ አለባችሁ ምክንያቱም በቀጥታ በዛኛው እንደምንዋኘው አይደለም ያውም ይሄ በጣም ደራሽዋ ነው ለዋናተኞች ወይም ለፈጥኖ ደራሾች ራሱ የሚያስቸግር ሁኔታ ነው ያለውና ጥንቃቄ ወይም ሲስተም ይጠይቃል እየወሰደን ነው ወደ ጎን ያረግን መውጣት ያለብን ጥንቃቄ እንዲደረግ ነው በዚህ አጋጣሚ ወደ ቀጣይ ቪዲዮ ሄዳለሁ ሞተር ብስክሌት ላይ ብዙ ጊዜ የተለያዩ እንግዲህ ሞተር ብስክሌት በተለይ አክሽኖችን ለማሳየት ወይም የተለያዩ የሚያዝናኑ ነገሮችን የሚያዝናና ስፖርት ውድድርም ነው የሚያዝናኑ ነገሮችን ለማሳየት ትልቅ ነገር ነው ግን ጥሩ ነው አሁን ይሄ ልጅ ሜዳ ላይ ነው የተለማመደ ያለው ለመምዱን ያደረገ ያለው ግን ከራሱ ቁጥጥር ውጪ ሆኖበታልና ብዙ ጊዜ እንደዚህ አይነት ነገር ስናደርግ መኪና ያው ነዳጅ መስጫው እጁ ላይ ስለሆነ ያለው መጠንቀቅ ያስፈልጋል ብዙ ጊዜ አሽከርካሪዎች ይቸገራሉ በሚደነግጡ ሰዓት ፍሬንን ይዛለን ብለው ነዳጅ ይረግጣሉና በተቻለ መጠን አደጋ በሚደርስ ሰዓት ድንጋጤያችንን ለመቀነስ ነው መሞከር ያለብን ብዙ ሰው ህይወት የሚጠፋው በአሽከርካሪዎች በዚህ ነው ምክንያቱም የነዳጁን አሁን ሞተሩ እዚህ ላይ ነው ያለው ሲደነግጥ የበለጠ ያው እንደምታዩት እየሰጠው ነው የሚሄደውና እሱ ላይ ጥንቃቄ ያስፈልጋል መኪናም ላይ ስንደነግጥ ነዳጅ ነው እየሰጠን ምን ሄደውና ጥንቃቄ ያስፈልጋል ጥሩ ነው ወደ ቀጣይ እንሄዳለን እንግዲህ የሚያስቅም የሚያዝናዝንም ነው ያው እንግዲህ በበርሃው ዓለም በተለይ በአረቡ ዓለም በርሃ በሆነበት አካባቢ በጣም ያሽከርካሪዎችን ስራ ተክተው የሚሰሩት ግመሎች ናቸው በተለይ በአፋርም ክልል እንደዚህ በእኛም አንዳንድ አካባቢ ግመሎች የትልቅ የትራንስፖርት አገልግሎት ነው የሚሰጡት ለሰው ለቃም ስለዚህ ምግባቸው ማስተካከል አንዳንድ ነገሮቻቸው ማስተካከል ያስፈልጋል ሴፍቲያቸው መጠበቅ ያስፈልጋልና የሆነ ነገር ስንሰራ ለካ ተሽከርካሪ ላይ ጥንቃቄ እንደምናደርገው እዚህኛውም ላይ ጥንቃቄ ማድረግ እንዳለብን ነው እንግዲህ እነሱ ጎትተው ማስቀረታቸው ነው እንጂ ግማሉ ደግሞ የራስ የሆነ መሳሪያ እንዳለው ከአቅሙ በላይ ከሆነበትም ያን መጠቀም እንደሚችል አልገመቱም ለማያዝ ሞክረው ነው ለማንኛውም ትንሽ ፈገግ ያስላል ያስተምራልምና ጥንቃቄ ማስተር ሊገልም የሚችልበት ሁኔታ አለውና
ጥንቃቄ ማድረግ ያስፈልጋል ወደ ቀጣይ ቪዲዮ እንሄዳለን። You go die for nothing. Nasu. Die. Jump down, Mumu. Shit. Walk with God. እንደተመለከተነው የዚህን ፊልም ምንጭ አላወቅንም። ከውስጥ ተስማምተው ያባሩት ራሱ ለዘረፋ ይግባ ምናቀው ነገር የለም። ግን ምናልባት ከዚህ ፊልም መማር ያለብን ነገር አንድ ነገር ነው። እንግዲህ ይሄ ሰውዬ ከላይ የመጡት ነው ረዳቱና ሹፌሩ ሊሆን ይችላሉ። የመጡት ይያሉ ረታሽ ነው የሚወርደውና ከዚህ የትም ብለናል። መኪና ላይ ከመኪና እየሄደ በመንወርድ ሰዓት በተደጋጋሚ ብየዋለሁ አርፋ የሚባል ነገር አለ በዚህ ባራዶሽ ቋንቋና ስንወርድ አርፋ ይዘውጣ አርፋ ይዘውረድ ይባል ነበር። እንግዲህ በእኛ ጊዜ ባሆኑም እንደይባል አላቀም። መኪና ላይ ስንወርድ ከመኪና ላይ በቀጥታ ዘለን የምንወርድ ከሆነ አደገኛ አደጋ ነው የሚደርስብን። ተገጣጥመንም አደጋም ይደርሳ እስከ መሞትም ሊያደርስ ይችላልና መኪናው እየሄደ ስለሆነ መውረድ የነበረበት ወደፊት እየሮጠ ነበር። እሱን ነው እዚህ ላይ ማስተማር የምንችል። ሌላው ምንጩ ስለማናቀ እንግዲህ ለምን ሊያስወርዱት እንደሞከሩ እሱም ለምን ለመውጣት እንደሞከረ የፊልሙ ምንጭ የለም። ዋናው ነገር ግን ሲወርድ እንዴት እንደወደቀ አይታችኋል። ሊያውም ትንሽ ሞክሯል እንዲደፍ ደፍ ብሎ ወደፊት ለመሄድ እንጂ ዝም ብሎ እንዳለ ቢዘል ኖሮ አደጋ ይደርስበት ነበር። ትንሽ ሙከራ አድርጓል። ምንድነው ማድረግ ያለብን? ወደፊት እየሮጥን ከመኪናው ጋር ምናልባት ከላይ ዱላም ስለበዛበት ሊሆን ይችላል ትንሽ ያቃታል ሞክሯል። እንደዛ አይነት ጥንቃቄ ያስፈልጋል። ዋናው ይሄንን መማር አለብን። መኪና እየሄደ ከመኪና ላይ ከጭነት መኪና ላይ ከተለያዩ መኪኖች ላይ ምንወርድ ሰዎች ጥንቃቄ ያስፈልጋናል ማለት ነው። ወደሚቀጥለው ፊልም ሄዳለሁ። ተመልካቾቻችን የኢቶ አውቶሞቲቭ የመልከታ ፕሮግራም አላ በቀም ወደ እናንተ መድረሱን ይቀጥላል። ያጋሮቻችንን መልክ ተከታትለን ወደ ፕሮግራሙን ሻገራለን። አጋሮቻችን በተለያዩ ኮንፈርት አቅርቦታቸው የሚታወቁት አርዜዴክስ ኮንፈርት እና የተለያዩ ከተለያዩ አየር ጠባይ ጋር የሚሄዱ ቀለሞችን በማቅረብ ላይ የሚገኙት አባይ ኤሲዲ ቀለም ናቸው። አጋሮቻችንን ከልብ እናመሰግናለን። ያጋሮቻችንን መልክ ተከታትለን ወደ ኢቶ አውቶሞቲቭ የመልከታ ፕሮግራም እንሻገር። እንደ ስኬት ተሰምቶት ከአንቀልፎም ሲነቁ አልጋው ላይ ያለው ኮንፈርት ለስላሳና ምቹ ነበር ማለት ነው። አርዜዴክስ ኮንፈርት ለባለኮከብ ሆቴሎች፣ ለሪዞርቶች፣ ለሆስፒታሎች፣ ለገስታውሶች 100% ከጥጥ የተሰሩ ኮንፈርቶች፣ ዱቬት ካቨሮች፣ አንሶላዎች ምቹና ተስማሚ ለአባትራሶች በሚያስፈልጉ የአልጋ ስፋት ልክ ቀርበዋል። የአንቀልፎን ደስታ ለዛሬ ብቻ ሳይሆን ለነገ ዓላማ ስኬት ብሩህ የሚያደርጉ ናቸው። በተጨማሪ ከጥጥና ከፖሊስተር ጨርቅ ተዋህዶ የተሰሩ ጥራታቸው አስተማማኝ በቀላሉ ቤት ውስጥ መታጠብ የሚችሉ ኮንፈርቶች፣ ከፍራሽ ሙቀት ወደ ሰውነት እንዳይሄድ ሰላማዊ እንቅልፍ የሚያስመጡ ማትረስ ፕሮቴክተር። እርጥበት የቤቶን ወይም የቢሮን ግድግዳ ያበላሸ ተቸግረዋል? አባይ ኤሲድ ቀለምን ይጠቀሙ። አስቸጋሪ አየር ሁኔታን መቋቋም የሚችል በፍጥነት የመድረቅ ባህሪ ያለው ኬሚካሎችን መቋቋም የሚችል ለኮንክሪትና ለግንባታ ወለሎች በጣም ጥሩ ማጣበቂያ ትንንሽ ክፍተቶችን ዘልቆ የሚሞላ የኮንክሪት አቧራን የሚያስወግድ አባይ ኤሲድ ቀለምን ይጠቀሙ። ሊታጠብ የሚችል መርዛማ ያልሆነ ዝቅተኛ ሽታ ውሃ መቋቋም የሚችል ማራኪ ሻካራ ይታና ረጅም እድሜ ባለው አባይ ኤሲድ ቀለም የቤቶን የቢሮን ውጫይና ውስጣዊ ውበቶች ለአመታት ያለንከን ያሳ ለውስጥና ለውጭ ግድግዳ የእንጨት የኢፖክሲ የመኪና ቀለምና ውሃ እንዳይዘልቅ የሚከላከል ኬሚካል። የአባይ ኤሲድ ቀለም አምራች ጄላራም ኤሲድ ማንፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አድራሻ ጎፋ ገብርኤል ወረድ ብሎ ቤተ ፋጌ ቤተ ክርስቲያን ጀርባ ስልክ 011-467-1240 አባይ ኤሲድ። ተመልካቾቻችን ኢቶ አውቶሞቲቭ እናንተ ተመልካቾቻችንን ከሚያሳትፉበት ፕሮግራም መካከል አንደኛው እናንተ ተመልካቾቻችን ጥያቄ የምትመልሱበት እንዲሁም ደግሞ የምትወዳደሩበት ፕሮግራም አንደኛው ነው። የኢቶ አውቶሞቲቭን ጥያቄዎች ተከታትላችሁ በኢቶ አውቶሞቲቭ ቲቪ ሾው ዩቲዩብ ገጽ ላይ ገብታችሁ ጥያቄዎቹን ተከታተሉ። እንዲሁም ደግሞ ምላሾቻችሁን በስር በሚገኘው ሳጥን ውስጥ አድርሱ። ከዛ ለጥያቄው ትክክለኛ ምላሽ ያገኘ ሰው የ500 ብር ሽልማት የሚያገኝ ይሆናል። እንዲሁም በአመቱ መጨረሻ በብዛት የመለሰ ወይም ደግሞ የአሸናፊዎች አሸናፊ ስክሪኑ ላይ የምትመለከቱን የብስክሌት ሽልማት የሚሸለም ይሆናል። አብራችሁ ነው።
يا أشكركاري بزجت تنش ماكينة عندما تاوت بزجت تنش ماكينة سويتش أنوال قل مسك علينا من قرنو وده مسك علينا من قري يا جبانو كذان قري لي لا أشكركاري سمت أبتنو بزاس بيري يدا فتنتيا لا يا لفرين يا زودنا وأنا نقل كذي باسم ما دقالي درسي كلنا برا سويتش ندزي تقل بتوال نعم دنو مسك علينا من قلا سندوس عندنا بزاس بير ميد لبنم مسكالين يوم من غيرك هم درس هاتين بفيدنا ما برد على بن بزوج كاروتش زيكة ماستم كل اللي منا على لنا من من دم الدرجة على بن ما كمسكالين يوم من غيرنا يميجة من ميمة أو نجار سلام ناي فترة هاتين ما كان نسنو بزاف فترة ما تم فرين ما سلام ناي شيل فرين سنيز عند زيانة نجارنا ليجة من ميتشلونا تنك كي أسفل لقالين جدي يتشكر كاريو ما ينادي وصلوا على البرقة تلوش ما كنوش بيونو عند زيلا هون يشلالو جن تنك كأس فلقال بس كلا إني من قال لا يستجو ما ودك أتاي فيديو داله. يوا جكا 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 يوا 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 يوا. يا شيخ أسلم. من ده من داله إنه بس كلا إني من قال لا إنه وده دبابة إنه يجا بعله يا إن غيري وده درم ليوني شلال كتاموست أنا كممكن أتوم بركاته تملك أتوش كومو يايانو هذين كأفريقا أستي مثلاً يالنا. سپیرونا مکان نسل چالوم فراسانیو چو هیروگن به من منی حال انسوسوچ پاور اندال لاتچونو ما که الله بنن ن تنکا که مادرگی اسفل لگاری رو مکینو انگلوت آتالندم متوت به فراسو های لمالت نن ن آنها یه سپیرالو فراسوم سلزی مکینو اندم متوت به کات تا گلوت آتالن ن تنکا که اسفل لگال مسکلی یا منگلای لنساتوچ من نشکرکر سوچ گاری وچین باجاج وچین من نشکرکرم سوچ تمساسای اند اشکار کاریوچ تنکا که اسفل لگان آل لمالتنو. انگیه تامل کارچاچن دم من نیو بزوم مسپیدای تاییم بزی اشکار کاری لای گن فرینون میازال چالم ماریم لامت تک آم مکرا گن متام کراوریانو بوت اصلانه انگی وای فرینم بیبلوت لیانی چلان کدوم اندالون ندایی سات آلو فرینی زالو لون ندایی نکتول لیانی چلان گن اندزیان تا دکانه در راسو، I think سپیر نمی‌نن لبزوگزه. ای مکین آگن ازی ویدیو لای مسئله اندام نم ملکه تو، بزوم می‌تگانه ن بسپیریه دارنلم. گن اندزیان تا دکان در سوال نم بزوگزه دمو که مکین آچ سریس گار، کاشکار کاری آچ بکات گار، کمانگر آچ گاری یمیه از اونا گرو چالوت. تنکا که از فلگوال بتهای، اشکار کاری آچ به من اینا تو نیتانو. آهم بالای من جافق از استاد به من اینا تو نیتالاینو آشکار کارو چی آشکار کارو آلود اول تن یادمو آشکار کاریم بکات سهون یه تشکر کاری بکات اس منی حالی مزنال فرین بفتس امنو میازیال چالو اینگی کن نزیوچی ناو کوی کو آشکار کاری نو یک تشکر کاریو گرلت نامیانو اونا هه هنم چک ماره گلاده گوش مکلا کل اسفل لگی ناو نملو و دو کتای ویدیو نیال. Kebetulan teman kau jadi ni, jadi dinggai kualal, goma ada gual. I think home belum lima selain ni cila, lima mesti ada raga. Kafatalah ia masalah lima selain yang lain je, ada gama masalah ni. Mungkin atom dinggai kualal, goma ada gua. Uhau zakan dalna, yais uhau stade kali dar sabat ay cilem. Ye koma uhanu plus wana micih kona cegir selam mai dar sabat. Home belum lima selain dalna, andi ada negar ramu hein naitan. زیان سوچ مندان مکرر، ای بتنش بتنش با مکرر، تدرگو سلوهانه میسر ما لطفا. استی هندم ما را نجف فیلم چندم من نیو، آن آنها فرلا کارو هم تعلل نیهنن. اینگی این دت ملکت نو بتنش فنی آرگاد یا سکال گن تل میسر آقانه، کیلومتر میسر آقانه امکان. بگمتی تا وکال نی، آن لاستیکی زاو، اون گزه، ترالایشی دارست و نیه یه لاستیکو یه کتتا تو چه کی یارگو، لکو اگه ولایت داره دارست یه رو میکاروسانه بارو، بات آم ماست اوسا چه مرکاتو آنا کبابی ویت مکینا میسارو دروم حالا تنو، به زت آنها چو، آن ن من دنبال مونه لباد، آن دزاو بکا نداشو کمالکو با فیتر بیچال فول آرگو هیدو تو آت تاکسی. ابزار نوشیدم و گیجات چونه کیلومتری سال. گیجو خانه سمای سراغ کنه.
በኪሎሜትር ምን ያህል መኪናችን እንደሚሄድ ስለምናቀው ኪሎሜትሩን ይዘን በፊት ያስቀጣ ነበር አሁን ግን ኖርማል ሆኗል ተሳፋሪ ይዞ ነዳጅ መቅዳት እና በጣም ከባድ ነው ከዛ ወደ ውስጥ ወዳለው ስንሄድ እኔ የሁለት ታሪክም አለ ወርዱ እዚህ ስለማይመች ነው እንጂ እየተከታተለ እንዲህ ብሔራዊ ቲያትር አካባቢ ሰድባት የነበረች ሴት መሳሪያ አውጥታበት ከዚህም የበለጠ ቃል ነው ይሄ እንትኖችን እንደጠራው መላእክትን ፈጣሪውን እንደጠራው ያኛው ግን ሲሰድባት በነበረው ስድብ ራሱን እየሰደበ ይቅርታ የተማጸነበት ሁኔታ አለና መጀመሪያ ደረጃ ሰዎችን ክብር መስጠት ብንችል በተለይ ትራንስፖርት ውስጥ በታላቅነታቸው ሴቶች ደግሞ በሴትነታቸው ሴት ልጅ እናት ናት እህት ናት ልጅም ናት ትዳርም ናትና ብናከብር ጥሩ ነው ሁለተኛ ሁለት ሶስት ሰው ትክክል አይደለም ካለን አራተኛ ሰው ላይ ክብራን ተመልካቾቻችን እንግዲህ ኢትዮ አውቶሞቲቭ ሴፍቲ ላይም ረጅም ሰዓት ሰጥቶ ደህንነት ላይ ዋናው የብዙ ሰዎች ህይወት የሚጠፋው ንብረት የሚጎልበት ነውና የተለያዩ ቪዲዮዎችን ለየት ባለ መንገድ በማቅረብ ከእናንተም ያገኘናቸውን ከተለያዩ ምንጮችም ያገኘናቸውን በማቅረብ የራሳችንን ምልከታ ስናስቀምጥ ቆይተናል እንደ ኢትዮ አውቶሞቲቭ ስለዚህ ቀጣይ ደግሞ ቪዲዮዎችን በተመሳሳይ እንደዚሁ 0966216464 ላይ በቴሌግራም እናንተም ያስተመራሉ ምትሉ ቪዲዮዎችን ላኩልን የእናንተን መልሰን ወደ እናንተ በማቅረብ እንማማርባችሁ ይሆናል ብዙዎቻችሁ ደግሞ በተለይ የተለያዩ ቦታዎች ላይ የመንገድ ግንባታዎች ቴክስት እያረጋችሁልን ነው መንገድ ግንባታዎች አላለቁም ያላችሁ ነው በቪዲዮ አስደግፋችሁ በትልኩልን የላካችሁልንም አሉ በቀጣይ ፕሮግራሞቻችን ላይ እናቀርባለን ቦታዎችም ላይ ሄደን አይተን እናቀርባለን እንድሱም ብታቀርቡልን ሌላው የዚህ የዳይኖክሲስ ስልጠና ክረምት ላይ የተወሰነ ስለሚሰጥ በዚሁ በ0966216464 ለአሽከርካሪዎች ይሆናል ለሜካኒኮች ይሆናል ለአውቶሞቲቭ ተማሪዎች ይሆናል እንዲሁም ደግሞ ለግለሰብ መኪና የራሳችሁ የምታሽከረክሩ መኪናችሁ በማንኛውም ቦታ ላይ መንገድ ላይ ቢቆምባችሁ የትም ክልል ሄዳችሁ እቺ 12000 10000 እስከ 25000 እስከ 100000 የሚሸጡ የዳይኖክስ መመርመሪያዎች አሉ እነሱ መኪናዎቻችሁ ውስጥ ካሉ ወይም አንዱ ካንዱ ተወሶ መኪናው ኮምፒውተሩ ላይ አንብቦ በሽታው ምን እንደሆነ ማወቅና ጠግኖ ማምጣት የሚቻልበት አለ ለሚመጣው መካኒክ አይ የመኪናዬ ብልሽት ይሄ ነው ብላችሁ መንገር የምትችሉበት ሁኔታ አለ መኪናን በቀላል የምታስነሱበት ሁኔታ አለና እዚህ ክረምቱ ላይ አጫጭር ስልጠናዎች ስለሚሰጡ የምትፈልጉ ሰዎች በ0966216464 ቴክስት በማድረግ ወይም ደግሞ በቴሌግራም ላይ መልእክት በመላክ መመዝገብ ትችላላችሁ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን ኢትዮ አውቶሞቲቭ ፕሮግራሞች ይቀጥላሉ እኛም ተመልሰን እንመጣለን የተመንታ እንዳትሄዱ ከቀጣይ ፕሮግራሞች ጋር ከኛ ጋር ቆዩ ክብራን ተመልካቾቻችን ኢቶ አውቶሞቲቭ ወደ እናንተ ወደ ተመልካቾቻችን ከሚያደርሳቸው ፕሮግራሞች መካከል አንደኛው የተለያዩ ተሽከርካሪዎችን እንዲሁም ደግሞ ካረጆችን የምናስቀኝበት የኢቶ አውቶሞቲቭ የቅኝት ፕሮግራም አንዱ ነው። በዛሬው የኢቶ አውቶሞቲቭ የቅኝት ፕሮግራማችን ስለ ኢንጀክሽን ፓምፕ እና ያለ ፕሮግራሙን እንድትከታተሉ ጋብዛለሁ። አብራችሁ ነው ውድ ተመልካቾቻችን በዛሬው ፕሮግራማችን ኢትዮ አውቶሞቲቭ በኢንጀክሽን ፓምፕ የጥገና ማዕከል ተገኝቶ ያደረገውን ቆይታ እናስቃኛችኋለን። ከዛ አስቀድመን ግን ስለ ኢንጀክሽን ፓምፕ ምንነት ልንገልጽላችሁ ወደናል። አብራችሁን እንድትቆዩ አክብሮ ግብዣችን ነው። ኢንጀክሽን ፓምፕ ምንድነው? ኢንጀክሽን ፓምፕ በነዳጅ አቅርቦት ስርዓት ውስጥ ነዳጅን አምቆ በከፍተኛ ግፊት ለኢንጀክተሮቹ የሚያቀርብ አካል ነው። የነዳጅ አቅርቦት ስርዓቱ ሁለት ክፍሎችን የሚያካትት ሲሆን እነርሱም አነስተኛ ግፊት ያለበትና ከፍተኛ ግፊት ያለበት ክፍሎች ናቸው። የአነስተኛ ግፊት አባላት የሚባሉት የነዳጅ ቋት ፊውል ሰፕላይ ፓምፕ እና የነዳጅ ማጣሪያ ናቸው። የከፍተኛ ግፊት አካላት ደግሞ ኢንጀክሽን ፓምፕ አኩሙሌተር እና ኢንጀክተር ኖዝል ናቸው። የተለያዩ አይነት የኢንጀክሽን ፓምፕ አይነቶች ሲኖሩ common rail fuel injection pump, rotary fuel injection pump, inline fuel injection pump እና distributor injection pump የሚባሉት ተጠቃሽ ናቸው። አንደኛ common rail fuel injection pump። common rail fuel injection pump computerized በሆነ መልኩ የነዳጅ አረጫጭ ስርዓቱ ቁጥጥር የሚደረግበት የኢንጀክሽን ፓምፕ አይነት ነው። ይህ አይነቱ ኢንጀክሽን ፓምፕ በ21ኛው ሴንቸሪ ይፋ የተደረገውን የበካይ ጋዝ ልቀት ደንብን ተከትሎ የተሰራ ነው። ይህ የኢንጀክሽን ስርዓት ሰፕላይ ፓምፕ common rail ኢንጀክተሮች የተለያዩ ሴንሰሮችና እነዚህን አካላት የሚቆጣጠር ኮምፒውተር ያካተተ ነው።
سپلای پمپو که موتورو به میگن یوزور یه میسرانن، نداجم به کفتن یا گفیت یه میذگاجنو. کامن ریلیت سنج آکالگ مو لاینجکتوروچو نداجم میکار با کالنو. ولت دنیا، روتاری فیول اینجکشن پمپ. یه یه نفت آفیول پمپ اینت، به تمساسای ملکو به کامپیوتری کودت درسرات، به سینسروچن نب اکچویتری سرال. اند کامن ریل پمپولو، روتاری فیول اینجکشن پمپم یه موتورون هنیتای میل یوننا و ده تکوت آتاری کامپیوتر مرجای میلکو سینسروچارلوت. اکچویتر رو دگمو که کامپیوتر رو به میدرسو مرجای مسرت، منی اکل نداج مچند میرج میکوت آتارا خالنو. کامپیوتر رو ل اکچویتر رو میلکو مرجای میوسنو، به سینسروچن مکانیت موتوری ال بدن هنیتای کلیه بهالانو. Inline fuel injection pump. یه یه injection pump اینه مکانیکال بهونه یکو تتر سرعتی میسرانو. Inline fuel injection pump به کبر تشکر کاریو چن نامه ساریو چلایی میگن یه injection pump اینه نو. به injectorو چوی میره چونی نداج متن نگفیت یه میکو تترو به pumpو اکالوس یه میگن کامشافت نو. به تج اماریم یه injectorو چوی آر رچ اچکدم تکتلی میتبکو به pumpوست به مکانیکال منگر به میسرو اکالت نو. آرتانیا، دیستریبیوتر اینجکشن پمپ. یه یه اینجکشن پمپ اینه مکانیکالیون. لعیان دان دو اینجکتر گفیت یالونه داجن به اینجکشنو کردم تکتل مساله یادر سال. دیستریبیوتر اینجکشن پمپ باستو گوورنر، تایمر نه، فیل پمپیت سنجو اکالاتن یکتت تال. یه اینه تو اینجکشن پمپ آنستنیا نه به کفتنیا فتناتی مساله کمسلالو. لعانستنیا اینجنوش تمرچ ادرگوال. تمال کاشوچاچن خزی به مکاتل ایتیو اتوموتیف به ایتیو پیگبر ناسراوچ کورپوریشن به اینجکشن پامپیت گنا ماکل تگین تو که بالو میگاره در رگون کوی تاندت تکاتل تلو باکبروتون کا بزارلن سمی گبرز گاویر برانه بالالو بزی درجیتوست وده سلاس سوات آمد سرچالو حضرت امت سواس دس اسکاوندرس مالفنو بزیو درجیت اگل گیالو درجایم لید اینجکشن پامپ مکانیک نی زی کفلوست یه تلاعی عینت اینجکشن پامپوچ یک بار مساریا یک بار تشکر کاری نه یک لال تشکر کاری وچ یه تلاعی اینجکشن پامپوچ زی کفل ایت اگنال اینجکشن پامپوچو مجبور میاد بلشی تالب باچو تو بلوسیم تو متن مجبور میاد نات باچو آلن تا تو ماشین لای چکید درگال ریلی یه توالون بلشی تالوی یلو می میلون نگر سون ناین نه خزاب حالا وقت کالای یمیب بتنو اینورال زاون دال درم و کالیبریت درگو نه داد جیریک تا چون متن یمیست که کالوار میب یمیب تنو اینجکشن پامپوچ پلانجر آچو پلانجر میب بالیان دان رو وسط ویارلون تنو چال یه یه یان دان رو یان در سیلندر نیه یه پلانجر بزرگ زیه به میسر آبده کزیه یه مبلات باریالو سیبلا و من فلگو یه دنداج متن آنگینیو ماشینلای سنای مالش نو ویدومو آن دیسات آل آن دیم که آنس نگرالو پریجورو دروپیارا گسلمیه مالش نو نه و زانگزیه اینن یک دم که ایرسالال لبت آدیس تگستو اوورفولی تدرگه یت کایر ناچو نه اینن وقت کالای دیساسه میل نارگاله دیساسه کارگر بحالا سوپ چالای ون چلال اوستو کامشافتو چالو تابیتو چالو سپرینگو چالو نسولو اینسپکت نارگاله یان اینسپکت کارگر یمن فلگون اکا سپر پارت انتهای کاله مالن سپر پارتو کته یکن بحالا اکا اوسی میتا یه نن ثاتبو کلیر خونو به نفاس درکو وام نامن ولو ناینورو مچه رشیا یه متوتن کاوش ملیسن نگات مال ملیسن سنگاتم یان داندوی راسی هونه یه من نگات مبت انتنال سنتاری زیگا شافتاله هننمیا چاوت اکچوچی میارگو مالات نه به سنتارولای تابکن لوک منارگو انتناله تایمینگو بازی آزورن شافت انتن کام شافتلای گروب نگرانه یا گروب آرگن نه کسای کسایرگن تایم نارگاله کازاب و حالا یانندن تابکن سنتورن تابکن یان داندن میگات ماله آن دترس بیالف ویم بیکنس یکمران کاکنسام یکنس بدن سلزی ملیسان یانن بوده حالای مکت ماله بدن ماله تو یه یزی یه دیتار انتنو یان داندو ایراسیون اینجکشن پام خلو یا آن داینات ریچی تایدلو میالو یه ایراسو یه هونه سپسیفیکشن آلو دیتار ایراسویونه یه نداجمت آنالو دیسه ونجیتیم ایراسویونه آله
ሌሎችም እንደዚሁ እንደ የየራሳቸው የሆነ በማኑዋላቸው መሰረት እዛ ላይ ካሊብሬት እናደርጋለን ማሽን ላይ። ይሄ ኤሌክትሮኒክስ ማሽን ነው። ይሄ ማሽን እዚህ ላይ ይሄን ማውንት አርገን ያንን ኢንጀክሽን ፓምፕ አለ እዚህ ላይ ካወጣነው በኋላ ያንዳንዱ ናትራል አስረን ይሄ አስገቢ ነዳጅ አለ ይሄ መላሽ አለ እነዚህ ሃይ ፕሬሸር ላይን ልክ እንትኖቹ እንደ መሳሪያው ማለት ነው ይሄን ኢንጀክተሮች ናቸው አሁን እነዚህ ይሄ ምናየው ማሽኑ ኦን አድርገን ለምሳሌ ይሄ ሞተሩን ኦን እናረጋለን ይሄ ደግሞ የ ፓምፑ ነዳጅ የገባ ነው ኢንጀክሽን ፓምፑ ማለት ነው ኢንጀክሽን ፓምፑ ላይ ነዳጅ ከገባ በኋላ ይሄንን ሞተሩን አንስተናል ከዛ በኋላ ይሄንን እንግዲህ ይሄንን እዚህ አርገነው አሲም አርገነው ማለት ነው አሁን እየተናገርን ያለ ነው ይሄ ማሽን ለሱም መፈተሽ እንችላለን ለዛም መፈተሽ እንችላለን ስለዚህ ይሄንን ካደረግን በኋላ ምንድነው እናደርገው የነዳጅ መጠን ነው እናስተካክለው የነዳጅን መጠን ለማስተካከል ሞተሩን እናስነሳለን ስናስነሳ ለምሳሌ ይሄ ሞተር እናስነሳዋለን ይሄን ስናስነሳ ከዛ ስፒድ አለ የምናየው ለምሳሌ 1100 ላይ የዴታሩን እንትን ላለ ማክሲማም እንትን ነው 1000 ላይ እናያለን 1000 ላይ በምናይበት ጊዜ ነዳጁን የሚሰጠው ነዳጅ እናያለን አሁን ለምሳሌ እኔ ራን ላደርግ ነኝ አሁን ምናልባት አሁን 1000 አርፒኤም ላይ ይጄ ይሄኛው ስፒዱ ነው እየቆጠረልን ያለው ይሄንን ስፒድ እየቆጠረ 1000 ላይ አሁን ኖርማሊ ፕሮሰስ ልንገራችሁ አሁን ማሽኑ ራን አርገን በሚፈልገው አርፒኤም ላይ እናርገውና ከዛ በኋላ ነዳጅ እንሰጣለን ስታርት አለ እዚህ ጋር ኦን እናረግና ይሄ ካውንት ያርግልናል ለምሳሌ 100 ነው ያለው ግን በ200 ስትሮክ አድርገን የነዳጅ ርጭቱን ያሳየናል እዚህ ጋር ይወርዳል ስታርት እናርገዋለን ማሽኑ እየሰራ ነው ማለት ነው ከዛ ያንን ቆጥሮ እንትን ሲል ራሱ ይዘጋል አውቶማቲክ ነው ከዛ በኋላ እኛ እዚህ ጋር ሲሲ የምናይበት እንትን አለ የነዳጁ መጠን እናያለን ለምሳሌ የነዳጁ መጠን ቅድም ስነግራችሁ ስገጥም አንድ ጥርስ ወደ ኋላ ወይ ወደፊት ቢል ተሳስቶ ከሆነ ከፍ ሊል ይችላል ወይ ዝቅ ሊል ይችላል ከዛ እኔ የምናረጋለው እፈታትና ያቺ እንትኗ መልሼ በሰንተሯን ጠብቄ ማስገባት አለብኝ ያ ተስተካክሎ እኩል ነው መስጠት ያለበት ይሄ ሰንተር ይሄ የካምሻፍት ማነው ራኩ ራክዲስ እንትኑ በእያንዳንዱ ራክ ያለውን እንትን በዛ እኩል ሲሆን ሁሉ እኩል ነው የሚሰጠው ሌላ እንትን የተለየ ከዛ በኋላ ለምሳሌ እያንዳንዱ የየራሱ የሆነ ስራ አለው ብላንጀር አለ ብያቸዋለሁ አንድ ኢንጀክሽን ፓምፕ አንድ ብላንጀር ብቻ አይደለም በውስጥ ያለው ካምሻፍት አለ ካምሻፍቱ ረጅሙ እንትኑን አክቲቭ የሚያደርገው ነው ካምሻፍቱ አለ ከዛ በኋላ ገቨርነር አለ ገቨርነር ወይት አለ አሁን ገቨርነር ምንድነው ስራው ስንል ስፒድ ነው ኮንትሮል የሚያደርግልን ስፒድ ፍጥነቱን ኮንትሮል ያደርግልናል አሁን እኛ አዎ ስፒዱ ለምሳሌ ይሄንን እስከ 1100 ላይ ድረስ አርፒኤም ማክሲማም ስፒዱ ነው የዚህ እንትን አሁን የ100 1200 ላይ እንዲዘጋ እናደርጋለን ለምን 1100 ላይ ለማየት 1100 ላይ እንዲዘጋ እናደርገው ቢያንስ አድቫንስ 100 እንሰጠዋለን በዛ መሰረት ሊሚት አድርገን የምን ማክሲማም ስፒድ ኮንትሮል አለ ያንን ስፒድ ኮንትሮል በዛው እናስረውና በዚህ አጀስት መሆኑን ቀለም ቀብተን እንዳይፈታ አድርገን አስተካክለን ያንን ኢንጀክሽን ፓምፕ ለስራ ሬዲ እናደርጋለን ማለት ነው።
ተመልካቾቻችን የኢትዮ አውቶሞቲቭ የቅኝት ፕሮግራም አሁንም አላበቃም። ወደ እናንተ መድረሱን ይቀጥላል። የአጋሮቻችንን መልክ ተከታትለን ወደ ፕሮግራሙ እንሻገራለን። አጋሮቻችን በተለያዩ የኮንፈርት አቅርቦታቸው በትራስ አቅርቦታቸው የሚታወቁት አርዜዴክስ ኮንፈርት እና የተለያዩ የቀለም ምርቶችን በማቅረብ ላይ የሚገኙት አባ ኤሲዲ ቀለም ናቸው። አጋሮቻችንን ከልብ እናመሰግናለን። የአጋሮቻችንን መልክ ተከታትለን ወደ ኢትዮ አውቶሞቲቭ የቅኝት ፕሮግራም እንደ ስኬት ተሰምቶት ከአንቀልፎም ሲናቁ አልጋው ላይ ያለው ኮንፈርት ለስላሳና ምቹ ነበር ማለት ነው። አርዜዴክስ ኮንፈርት ለባለኮከብ ሆቴሎች፣ ለሪዞርቶች፣ ለሆስፒታሎች፣ ለገስታውሶች 100% ከጽ የተሰሩ ኮንፈርቶች፣ ዱቬት ከቨሮች፣ አንሶላዎች ምቹና ተስማሚ ለአባትራሶች በሚያስፈልገው የአልጋ ስፋት ልክ ቀርበዋል። የአንቀልፎን ደስታ ለዛሬ ብቻ ሳይሆን ለነጋ ዓላማ ስኬት ብሩህ የሚያደርጉ ናቸው። በተጨማሪ ከጥጥና ከፖሊስተር ጨርቅ ተዋህዶ የተሰሩ ጥራታቸው አስተማማኝ በቀላሉ ቤት ውስጥ መታጠብ የሚችሉ ኮንፈርቶች፣ ከፍራሽ ሙቀት ወደ ሰውነት እንዳይሄድ ሰላማዊ እንቅልፍ የሚያስመጡ ውበት አርዜዴክስ ኮንፈርት። እርጥበት የቤቶን ወይም የቢሮን ግድግዳ ያበላሸ ተቸግረዋል? አባይ ኤሲድ ቀለምን ይጠቀሙ። አስቸጋሪ የአየር ሁኔታ መቋቋም የሚችል፣ በፍጥነት የመድረቅ ባህሪ ያለው፣ ኬሚካሎችን መቋቋም የሚችል፣ ለኮንክሪትና ለግንባታ ወለሎች በጣም ጥሩ ማጣበቂያ፣ ትንንሽ ክፍተቶችን ዘልቆ የሚሞላ፣ የኮንክሪት አቧራን የሚያስወግድ አባይ ኤሲድ ቀለምን ይጠቀሙ። ሊታጠብ የሚችል፣ መርዛማ ያልሆነ፣ ዝቅተኛ ሽታ፣ ውሃ መቋቋም የሚችል፣ ማራኪ ሻካራ እይታና ረጅም እድሜ ባለው በአባይ ኤሲድ ቀለሞች የቤቶን የቢሮን ውጫይና ውስጣዊ ውበቶች ለአመታት ያለ እንከን ያሳም። ለውስጥና ለውጭ ግድግዳ የእንጨት፣ የኢፖክሲ፣ የመኪና ቀለምና ውሃ እንዳይዘልቅ የሚከላከል ኬሚካል። የአባይ ኤሲድ ቀለም አምራች ጄላራም ኤሲድ ማንፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አድራሻ ጎፋ ገብርኤል ወረድ ብሎ ቤተ ፋግ የቤተ ክርስቲያን ጀርባ፣ ስልክ 011467124 አባይ ኤሲድ። ተመልካቾቻችን ኢትዮ አውቶሞቲቭ እናንተ ተመልካቾቻችንን ከሚያሳትፉበት ፕሮግራም መካከል አንደኛው እናንተ ተመልካቾቻችን ጥያቄ የምትመልሱበት እንዲሁም ደግሞ የምትወዳደሩበት ፕሮግራም አንደኛው ነው። የኢትዮ አውቶሞቲቭን ጥያቄዎች ተከታትላችሁ በኢትዮ አውቶሞቲቭ ቲቪ ሾው ዩቲዩብ ገጽ ላይ ገብታችሁ ጥያቄዎቹን ተከታተሉ። እንዲሁም ደግሞ ምላሾቻችሁን በስር በሚገኘው ሳጥን ውስጥ አድርሱ። ከዛ ለጥያቄው ትክክለኛ ምላሽ ያገኘ ሰው የ500 ብር ሽልማት የሚያገኝ ይሆናል። እንዲሁም በአመቱ መጨረሻ በብዛት የመለሰ ወይም ደግሞ የአሸናፊዎች አሸናፊ ስክሪኑ ላይ የምትመለከቱን የብስክሌት ሽልማት የሚሸለም ይሆናል። አብራችሁ ነው።